ፍላጎቱ ነበረኝ እና ፈንቅሎ ወጣ። አሁን ገብተህ አበላሸው እንጂ አሪፍ ነው። ምን ገብቼ አበላሸዋለሁ ብሮ? ደህና ነሽም? ምንም ምንም። ቪው እንግዲህ እያየነው ነው። አቤት! አይ ደህና ነሽ? ቪው ስንት ነው? ዛኔ ቆይቷል ገብቼ ካየሁ ቢያንስ ፋይቭ ይር ሴጎ ስሪ ሚሊየን ምናምን ነገር ነው። ስማ አሁንስ እኮ አሁንም ያው ኦልሞስት 7 ሚሊዮን ራሱ ገባ ብንል ራሱ ከኛ ጋር ይበልጠውም። ገባሽ? ማሰብ ያለ አይ እነሱን አያያ አድገ እኮ ነው አደለ? እንደ ይህን ዘፈን የሰራው እኮ ቢያንስ በኋላ ተነስቶ ክርብትብት ኢቤስ ላይ ኢንተርቪው ነው ላይ እኔ ታምራት ደስታና ማዲንጎን እያየው አድጌ እንግዲህ እጩሆኝ አለው ለዛ ዋር ላይ ግን ሲያረግናቸው እህት ሆነች ቁጭ ብለሽ ነው ያየሽው? ሪ እግዚአብሔርን ደህና ነሽ እያየሽን አድገ ነዋ። ታዲያ ቆይ ስንት ዓመት ቢበልጥ ነው አንተን እያየው እያደግኩ ያልከው? በጣም ግቤ እኮ ነው ቀደም ብለን ስለጀመር ነው ሆነ ቀደም ብለው። ስንት ዓመት ነው ስቲፍ? አሁን 21። አሪፍ ነሽ። በዚህ እድሜ እኔ ባለውበት እድሜ ነው እናንተ ሰራችሁት ማለት ነው፣ ዩኒቲ ታይም ላይ ማለት ነው። በዛ እድሜ 22 መሰለኝ፣ 22 ነበር። ጆዬም ዩኒቲ ነበረች፣ ግን እናንተ ግራጁዌት ስታደርጉ ነው ጆ ፈርስት ይርስ ላይ ነበረችው። እናንተ ግራጁዌት ስታደርጉ ነው ጆ የገባው። አንቺስ እያለች ነው ስቲፎ። እኔ በዛ ሰዓት ደግሞ ቀረፃ ወደ ክፍለ ሀገር ነበር እኮ ዳኒ፣ ቲያትር እየሰራክ ነበር። ቤተስያ ክፍል ከሚኒ ሚዲያ ክበብ አባላ ተመልምሎ ነበር ክፍለ ሀገር ደብረ ሲና ቲያትር ቱር ላይ ነበርኩ። ቱር እያረኩ እስራኤል ነበርኩ እኔ በዛ ታይም ላይ። እንዲ ታኩሬ ነርሰሪ ነበር ይላል። አንተ ሚዩት አድርጉት። ይሄን ምን ሽ ብቻ እንጮት አገኝ እንጮትሽ ያለነው ሰዎች በሙሉ ታብ እናድርግ። ሁላችንም ጋይስ ሌትስ ጎ ታብ አድርጉ፣ ታብ አድርጉ ጋይስ። እኛ ጋር በደንብ ታብ እየተደረገ አይደለም። በደንብ ታብ እናድርግ። በደንብ በደንብ ጋይስ ታብ አድርጉ። ሁላችንም ሌትስ ጎ ጋይስ፣ ሌትስ ጎ ጋይስ፣ ታብ ታብ አድርጉ። ሁላችንም ታብ ሌትስ ጎ ሌትስ ጎ ሌትስ ጎ ሌትስ ጎ ያራዳልሽ ጋይስ። ኤቭሪባዲ ታብ ዘ ስክሪን፣ ኤቭሪባዲ ታብ ዘ ስክሪን። ቤቲ ሼር ዳንኤልን ባሸንፈው ጋይሶች፣ የትላንቱን እልህ ነው አንድ ልብና አንድ ዶናት አንድ ሽቶ አንድ መኒ ጋር አክዬ እኔ እናት አንድ ዶና ጋይስ አንድ ልብ ጋይሶች አንድ ደብል ቲምወርክ ደብል ቲምወርክ ማይ ፋሚሊ ዩዘ ደብል ደብል ቲምወርክ ለምን አስቀመጥሽው? ዘግላብ ጋይስ ዩዘ ግላብ ዩዘ ግላብ ዩዘ ግላብ ዩዘ ግላብ ጋይስ ዩዘ ግላብ። ቶሎ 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 እንዳያመልጠን እንዳያመልጠን። አልቆጠረም አልብረዝ ማርብለስ የኔ አባት ኤቭሪባዲ ታብ ስክሪን ኤቭሪባዲ ታብ
ልጁ የለም። ኦን ዘ ግላብ ዋን መኒገን አንድ መኒገን ኦን ዘ ግላብ ዋን ሞር መኒገን አምሽ ንግባ ኦን ዘ ግላብ ግላብ ሳልክ ግላብ ሳልክ ግላብ ሳልክ ግላብ ሳልክ ግላብ ሳልክ ጎ ጋይስ ጎ ታብታብ እናርግ ጋይስ ሁለት ሰከንድ ላይ ያለቀ ማርቨለስ ይኒያ ሶ ማች ማይ ብራዘር ቢግ ላቭ ኤንድ ቢግ ሪስፔክት ጋይስ ታብታብ እናርግ አሁንም ግጅ አለን በነገራችን ታብታብ አርጉ ጋይስ ጋይስ በታብታብ ታብታብ አርጉ እስከዛ ይመች ማማዬ ታብታብ አርጉ ጋይስ ሌስኮ ታብ እናርጉ ሁላችንም ታብ አርጉ ጋይስ እኩል ጋይስ ሁላችንም ታብ ዘ ስክሪን ሁላችንም ታብ ዘ ስክሪን ጋይስ ከሰማሁ እኮ ምንድን ነው ደጋገምከው አኔ ሌላ ሌላ ሆነ አስኩ መች ነው የምትለቀው አይ ቆይ ጆዬ እኛ ጠብቀን ነዋ። ጆዬ መች ነው የምትጀምሪው ትሬንድ? አይ ኖ በመላው እኮ አሁን እኮ አርቲስት የተባለ እኮ እኔን ነው የሚጠብቀው እኮ የጆን ዳንኤል ዘፈን እስከሚጀምር ድረስ ትሬንድ እስከሚያልፍ እየተባለ ነው። ቲክቶክን ያስጨንቋል ተብሎ እውነቱን ራስን ታውቀዋለህ አይደለ? ስለዚህ ዝም በል በቃ ንገረን። ምን ልትል ነው? ምን ልታወራ ነው? ልክ አይደለ እኮ ንገረኝ። አሁን እዚህ ጋር የኔ ያረ ለምን ነው የሚጠብቁት? አሁን አሁን ግላፍ እየነካ ሴንድ ጊፍት ጋይሶች ሌስ ጎ ጋይስ ማርቨለስ ና በለው። ና አቅም ያለው ካለ ይምጣ ይምጣ፣ አቅም ያለው ካለ ጭራሽ በስቲፎን ሸነፍ። እኔ እና ፕሪንስ እኮ ከባድ ጥምረት እኮ ነው። I'm playing with the real Rasta here, man. እኔም ያልኩት ነገር የለም። ዶራ ቴንክ ዩ ሶ ማች ዲር ቢግ ላቭ ኤንድ ቢግ ሪስፔክት። ዶራ ዩ ጋት ዘ ግላቭስ ሴንድ ኢት ኦን ደብልስ። አኪ ቴንክ ዩ ሶ ማች ዲር ቢግ ላቭ ኤንድ ቢግ ሪስፔክት። ቃል የኔና ቴንክ ዩ ሶ ማች ጆ ያባ ቴንክ ዩ ሶ ማች ጋይስ ቢግ ላቭ ኤንድ ቢግ ሪስፔክት። በምን አይነት ስትራቴጂ እየተመጣ እንደሆነ ይሹፊ ውስጥ ያምራል። የፎቶ ራይቫኒ አይደለም ስቲፎ ነው። ራይቫኒ አይደለም ስቲፎ ነው። ተመስ ስሚኝ፣ በቃ አሁን የተመጣ አመጣጥ ማለት ሁላችሁም ጥንቃቄ ይፈልጋል። ገባሽ? ይህንን ስታቂዋለሽ እዴ ጆኒ ራጋ ሁላችንም አላረግንም። ታብታብ እናርግ። እሱን ምክንያት በማድረግ ጋይሶች ሌስ ጎ ሌስ ጎ ሌስ ጎ ሌስ